አድሬ በተሰኘችው የቻድ ከተማ ውስጥ በሚገኝ የስደተኞች መጠለያ ባለ የመስክ ሆስፒታል በደርዘን የሚቆጠሩ እናቶች የታመሙ ልጆቻቸውን ይዘው ተራ በመጠበቅ ላይ ናቸው አማን ሙስ ሀገሯን ጥላ ወደ ቻድ የተሻገረችው ባለፈው ሰኔ ነበር አናታ በምዕራብ ሱዳን ከሚገኝ አይና ከተማ በሰኔ 20 ቀን ነው የመጣሁት አሙኝ ነበር ነፍሰ ጡርም ነኝ ልጅም ታማ ነበር ለሁለት ወራት ተቅማጥና ትውከስ ያሰቃያት ነበር ሌላው ልጄ ደግሞ አይኑን ታሟል በካምፑ የሚገኙ የጤና ሰራተኞች የመድኃኒት እጥረት ስለገጠማቸው አስቸኳይ እርዳታ እንዲደረግ ጥሪ ያደርጋሉ ሐሽም ሙሳ በበጎ ፈቃደኝነት የሚሰሩ ሐኪም ናቸው የስደተኞችን ሁኔታ በተመለከተ እናቶች ልጆቻቸውን መመገብ አልቻሉም በመሆኑም የተመጣጠነ ምግብ ችግር ያለባቸው በርካታ ናቸው የተመጣጠነ ምግብ ጦት ችግር መቅረፍ አለብን ምክንያቱም ሌሎች የጤና ችግሮች እንዳይከሰቱ ይረዳል ከዚህ በተጨማሪ ለማንኛውም በተመጣጠነ ምግብ እጦት ለሚሰቃይ ህፃን መድኃኒት መስጠት አለብን ነገር ግን እዚህ መድኃኒት የለንም ጦርነቱ ከፈነዳ ጀምሮ በሱዳን መቶ የሚሆኑ ሕፃናት በረሃብ መሞታቸውን የተመድ የሕፃናት አድን ድርጅት ዩኒሴፍ አስታውቋል ይህም ሁለት ደርዘን የሚሆኑና በካርቱም በሚገኝ ወላጆቻቸውን ያጡ ሕፃናት ማሳደጊያ ውስጥ ሕይወታቸውን ያጡትን ይጨምራል ድርጅቱ እንደሚለው 57 የሚሆኑ መመገቢያ ጣቢያዎችን እንዲዘጋ ከተገደደ በኋላ ቢያንስ 31 ህጻናት ለተመጣጠነ ምግብና ተያያዥ በሽታዎች ሕክምና አያገኙም ሶሊማን አህመድ መሃዲ በካምፑ የህክምና ሰራተኛ ናቸው የውባ በሽታና የተመጣጠነ ምግብ እጦት ያለባቸው ልጆች ይመጣሉ የተመጣጠነ ምግብ እጦት ምልክት ያለባቸውን ህፃናት ተገቢውን ህክምና እንዲያገኙ በአቅራቢያ ወደሚገኝ የህክምና ማካከል ሪፖርት እናደርጋለን የተመድ ስደተኞች ወኪሉ አይኦኤም እንደሚለው ጦርነቱ ባለፈው መያዛ ከጀመረ አንስቶ 414 ሱዳናውያን ወደ ቻድ ሸሽተዋል በቅርቡ ደግሞ በዳርፉር ግጭቱ በመፋፋሙ ከፍተኛ ቁጥር ያላቸው ሱዳናውያን ቻድ ገብተዋል 34 ሚሊዮን ሱዳናውያን ቤታቸውን ጥለው ተፈናቅለዋል አንድ ሚሊዮን የሚሆኑት ወደ ጎረቤት ሀገራት ተሻግረዋል